ሰላም ሰላም የሃው ቴክ ኢትዮጵያ ቤተሰቦች ዛሬም በሌላ ቪዲዮ መጥቻላችኋለሁ። ዲቪ ያው እንግዲህ እንደተጀመረ ይታወቃል። በባለፈውም አሞላሉን ቪዲዮ ልክሰርልችላችሁ ነበር፣ ግን አንዳንድ ያልሰራውላችሁ ነገር ነበርና አሁን እሱን አሳያችኋለሁ ማለት ነው። ከውጭ ሀገር ሆናችሁ የምትሞሉና ማለት ከኢትዮጵያ ውጭ ሆናችሁ የምትሞሉና እንዲሁም ደግሞ ልጆች ምናምን ያላችሁ እንዴት እንደምትሞሉ ፎርሙን እንዳለ አሳያችኋለሁኝ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ ላይክ አድርጉት ለብዙ ሰው እንዲደርስ። አሁን ወደ ቪዲዮ እናልፋለን። እሺ፣ በመጀመሪያ የዲቪ ፎርም የምንሞላበትን ሊንክ እዚህ ቪዲዮ ስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ልክ እዛ ዲስክሪፕሽን ላይ ያለውን ሊንክ ስትነቁ ወደዚህ ፔጅ የሚያመጣችሁ እዚህ ጋር ነው። የዲቪ ሙሉ አሞላሉ የምንሞላው እዚህ ጋር ነው። እንደምታዩት ዌልካም ይላል። ከዛ በኋላ እዚህ ጋር ኢንተር ኢንስትራክሽን አለ፣ ፎቶግራፍ ኤግዛምፕሎች አሉ። እነዚህን እየሞላው ስለማሳያችሁ እዚህ ውስጥ መግባት አይጠበቅብንም። የፎቶ ኤግዛምፕል ያው አንደኛ መስፈርቶች አሉት። እሱ ምን ማሟላት እንዳለበት መስፈርት አለው። እሱን ያው ፎቶ ቤት ሄዳችሁ የምትነሱ ከሆነ ያው እዛው አስተካክሎ ስለሚሰጧችሁ እሱን እተወዋለሁኝ። አይ እኔ በስልክ ነው የምነሳው የምትሉ ከሆነ ደግሞ ኮመንት ላይ ጻፉልኝ፣ ወይ ቪዲዮ ሰራላችኋለሁ ወይ ደግሞ በዛው መልስላችኋለሁ። እዚህ ጋር ወረድ ስትሉ በአረንጓዴ ቢግን ኢንትሪ ትላለች። ስለዚህ እሷን እንነካለን እና እንደዚህ ያመጣላችኋል። ይሄ ካፕቻ ነው። ካፕቻ ማለት እናንተ ሮቦት እንደሆናችሁ እና እንዳልሆናችሁ ሲስተሙ የሚለይበት መንገድ ነው። ስለዚህ ከላይ የምታዩትን ለምሳሌ እኔ ጋር M4T ምናምን ነው የሚለው፣ የእናንተ ሊለይ ይችላል። ስለዚህ የእናንተ ይለያል በእርግጠኝነት። ደግሞ ሁሉም የተለያየ ካፕቻ ነው ጀነሬት የሚያደርገው እና ስለዚህ እናንተ ጋር የሚመጣውን ራሱን ከታች ትጽፉለት አላችሁ። በስሞል ከሆነ በስሞል፣ በካፒታል ከሆነ በካፒታል አድርጋችሁ እንደዚህ ትጽፉለት እና ከስር ሰሚት ትሉት አላችሁ። ሰሚት ስትሉት እንደዚህ ይህንን ፔጅ ያመጣላችኋል። ከዛ በኋላ እዚህ ጋር ነው እንግዲህ ሁሉን ነገር የምንሞላው ማለት ነው። በመጀመሪያ የምንሞላው ላስትን የሚላል ወይም ደግሞ ፋሚሊን የሚላል የአያት ስም ማለት ነው። እሱ ላይ ትጽፋላችሁ። ከዛ ፈርስት ኔም ደግሞ የራሳችሁ ስም ነው። ከዛ ደግሞ ሚድል ኔም አለ፣ እሱንም ትጽፋላችሁ ማለት ነው። ስለዚህ እዚህ ጋር ኖ ፈርስት ኔም ኖ ሚድል ኔም ይላል፣ እሱን ባትመርጡት ይሻላል። እዚህ ጋር እኛ ስለምንሞላ እንሙላው። ግን ይሄ ኖ የሚለው ለምንድን ነው? ምናልባት ፓስፖርት ላይ ስም ከሌለ ከእሱ ጋር ለማመሳሰል እንደዛ ይደረጋል። ነገር ግን ሙሉ ብትሞሉ አሪፍ ነው እና ፓስፖርት ላይ ካለው ፓስፖርታችሁ ላይ ካለው ስም ጋር ምንም አይነት የስፔሊንግ ልዩነት ሊኖረው አይገባም። ስለዚህ ተመሳሳይ አድርጋችሁ ነው መሙላት ያለባችሁ። ፓስፖርት ያወጣችሁም ይሁን ያላወጣችሁ፣ በእርግጥ ውጭ የሀገር ከሆናችሁ ፓስፖርት ይኖራችኋል። ግን ስለዚህ በእሱ ተመሳሳይ ስም ነው ማለት ነው የምንሞላው። ከዛ በኋላ እዚህ ጋር ጀንደር ይላል፣ ጾታ ነው የምንመርጠው። ወንድ ከሆነ ወንድ፣ ሴት ከሆነ ሴት ብላችሁ ትመርጣላችሁ። ከዛ በኋላ እዚህ ጋር የውልደት ጊዜ ነው የሚጠይቀው። የውልደት ጊዜ የሚጠይቀው በውጭዎቹ ነው። በውጭዎቹ ስለሆነ የምንሞላው እናንተ በውጭዎቹ ማታቁት ከሆነ በሀገር ውስጥ ብቻ የምታቁት ከሆነ እዚህ ጋር ኮንቨርተር አለ፣ እሱን ትጠቀማላችሁ። ስለዚህ እንደምታዩት ሜታፕስ የሚለው ይመጣላችኋል ከላይ፣ እሱን ትነኩና ትገባላችሁ። ከዛ በኋላ በኢትዮጵያ ታስገቡለታላችሁ የውልደት ቀን ምናምን። እዚህ ጋር እንደምታዩት መስከረም የሚለውን መርጬ ወሩን መርጣለሁ። ከዛ እዚህ ጋር ደግሞ ቀኑን መርጣለሁ። ከዛ በኋላ አመቱን ደግሞ እመርጣለሁ ማለት ነው። ስለዚህ እንደምታዩት ሶስቱንም ከመረጥኩ በኋላ ወሩን፣ ቀኑንና አመቱን ኮንቨርት ለዋለኝ። ከዛ በኋላ ወደ እንደሚቀይርልኝ ወደ ጂሲ ወይም ደግሞ ወደ ውጭ አቆጣጠር ይቀይርልኛል። እንደምታዩት ቀኑንም ወሩንም እንደገና አመቱንም ነገረኝ ማለት ነው። ስለዚህ መንዙን እዚህ ጋር እንጽፋለን። እዚህ ጋር ቀን እንጽፋለን። ከዛ እዚህ ጋር ደግሞ አመቱን እንጽፋለን ማለት ነው።
ስለዚህ ጨረስን ሶስተኛውን ስቴፕ ጨረስን ማለት ነው ከዛ በኋላ ወደ አራተኛው እንገባለን ሲቲ ዌር ዩ ዌር ቦርን ይላል እዚህ ጋር የምናስገባው ሲቲ ምንድነው የተወለዳችሁበትን ሲቲ ነው ስለዚህ ምናልባት አንኖን ከሆነ አንኖን ብላችሁ ማርክ ማድረግ ትችላላችሁ የሚታወቅ ከሆነ ደግሞ እሱን ታስገባላችሁ ማለት ነው ከዛ በኋላ ወደ አምስተኛው እንሄዳለን እዚህ ጋር ደግሞ የተወለዳችሁበት ሀገር ነው የሚለው እዚህ ጋር ያው ሀገራችን ኢትዮጵያ ነው ኢትዮጵያን እንመርጣለን ምክንያቱም የተወለዳችሁበት ነው የሚለው የተወለዳችሁበት ሌላ ሀገር ከሆነ ምናልባት እዛው ያላችሁበትን ቦታ ትመርጣላችሁ ምክንያቱም የትኛውም ቢሆን ችግር የለውም ግን እነዚህ ዲቪ የተፈቀደላቸው ሀገራት አሉና እነሱ ውስጥ ከሆናችሁ ችግር የለውም እሱን ትመርጣላችሁ ማለት ነው ከዛ ስድስተኛው ላይ ምንድን የምትመርጡት እዚህ ጋር ሀገራችሁ ተፈቅዶለታል ወይ ለዲቪ ኢሌጋብል ነው ወይ የሚለውን ነው እዚህ ጋር የምናየው ኢሌጋብሊቲ ወይም ደግሞ የፍቃድ የምታገኙት በተወለዳችሁበት ሀገር እንጂ አሁን በምትኖሩበት ሀገር አይደለም ይላል ስለዚህ እናንተ አሁን ውጪ ሆናል ያላችሁት ግን የተወለዳችሁት ኢትዮጵያ እስከሆነ ድረስ ኢትዮጵያ ደግሞ ፍቃዱን አግኝታለች ስለዚህ እንደ ኢትዮጵያ ነው የምታስቡት ማለት ነው እንጂ እዛ ያላችሁበት ሀገር ፍቃድ ባይሰጠው ራሱ እናንተ የተወለዳችሁት ኢትዮጵያ እስከሆነ ድረስ ይህንን ፎርም መሙላት ትችላላችሁ ማለት ነው ስለዚህ እዚህ ጋር እንደምታዩት በተወለዳችሁበት ሀገር ፍቃድ አለው ወይ የተወለዳችሁበት ሀገር ነው የሚለው እዚህ ጋር የስ እንለዋለን ምክንያቱም የተወለዳችሁት ኢትዮጵያ ስለሆነ ፍቃድ አለው ማለት ነው ከዛ በኋላ እዚህ ጋር ፎቶ ነው ፎቶ ደግሞ ብዙ አይነት እንትኖች አሉ እኔ ቀድሜ ስለሞላው የራሴን አሁን በሌላ እና እኔ የሆነ ፎቶ መርጬ አስገባለሁ ከዛ በኋላ ያው ፎቶ ቀድም እንዳልኳችሁ አስተካክላችሁ ማስገባት አለባችሁ ፎቶ ዋናው እንትን ነው ቤዚክ የሆነ እንትን ስለሆነ እሱ ላይ በደንብ ትኩረት ማድረግ አለባችሁ እኔ ቀድሜ ስለሞላሁኝ አሁን ዝም ብዬ የሆነ ፎቶ አስገባለታለሁ እዚህ ጋር እንደምታዩት ሜሊንግ አድሬስ ይላል ወይም ደግሞ አሁን ያላችሁበትን አካባቢ ነው እዚህ ጋር የምትጽፉት እዚህ ጋር ኦፕሽናል ነው ትዘሉታላችሁ እዚህ ጋር አሁን ያላችሁበትን አካባቢ ጽፋላችሁ ይሄም ኦፕሽናል ነው ኦፕሽናል የሆኑትን አጥምባቸው ምክንያቱም ያን ያህል አስፈላጊ አይደሉም ከዛ ፖስታ ወይም ደግሞ ዚፕ ኮድ አዲስ አበባ ከሆናችሁ 1000 ነው ውጭ ያላችሁ ደግሞ ከሆናችሁ ምንድን ነው የምታረጉት የአካባቢያችሁን ጎግል ላይ ሰርች ማድረግ ትችላላችሁ ፖስታል ኮድ ምናምን ከሌለ ደግሞ ኖ ዚፕ ኮድ ወይም ኖ ፖስታል ኮድ ብላችሁ መሙላት ትችላላችሁ ማለት ነው ከዛ በኋላ አሁን ያላችሁበትን ሀገር ነው የምትመርጡት እዚህ ጋር ስለዚህ እዚህ ጋር የምትመርጡት ኢትዮጵያን ሳይሆን ውጭ ከሆነ ያላችሁት አሁን ያላችሁበትን ሀገር ነው የምትመርጡት ማለት ነው እዚህ ጋር እንደምታዩት ካንትሪ ዌር ዩ ሊቭ ቱዴይ ይላል ስለዚህ አሁን እዚህ ጋር እናንተ የምትኖሩበትን ቦታ ነው የምትመርጡት እንጂ ውጭ ሀገር ሆናችሁ ኢትዮጵያ ብላችሁ እንዳትመርጡ ዘጠነኛው ላይ ያለውንም ኢትዮጵያ ብዬ መረጥኩ እኔ ምክንያቱም እዚሁ ስላለኝ ነው ግን ውጭ ከሆነ ያላችሁት በዚህ ቦታ ያላችሁበትን ሀገር ነው መጻፍ ያለባችሁ ከዛ እዚህ ጋር ስልክ ቁጥር አለ ይሄ ኦፕሽናል ነው ባታስገቡም ችግር የለም ከዛ ኢሜይል አለ ኢሜይል ላይ ታስገባላችሁ ሁለቱም ጋር ተመሳሳይ ነው የምታስገቡት ከላይ የጻፋችሁትን ከታች ኮንፊርም ይላል እሱን ትደግሙታላችሁ ከዛ በኋላ ይሄ 11ኛው ስቴፕ ነው ጨረስን 12ኛው ስቴፕ ላይ እንሄዳለን እዚህ ጋር ምንድነው የምታረጉት የተማራችሁትን ሃይስት ሌቭል ኦፍ ኤዱኬሽን ነው you have achieved ነው achieved ከሆነ ኦሬዲ የጨረሳችሁት ነው እንጂ አሁን ያላችሁበት ምናምን አይደለም የጨረሳችሁት ለምሳሌ ሃይ ስኩል ምናምን የጨረሳችሁ ከሆነ እሱን እየመረጣችሁ ትሄዳላችሁ ማለት ነው እነዚህም ብዬ መርጠዋለሁ አንዱን ከዛ በኋላ እዚህ ጋር 13ኛው ላይ ያላችሁበትን ሁኔታ ነው የሚጠይቀው እዚህ ጋር ስንት አማራጮች አሉ 6 አማራጮች አሉ አንሜሪድ ይሄ ያላገባ ነው ከነጭራሹ ሜሪድ ከሆነ ደግሞ አግብቷል ግን ያገባው ሰውዬ አሜሪካ ዜግነት የሌለውን ሰው ነው ያገባው እዚህ ጋር ደግሞ 3ኛው ላይ አግብቷል እንደገና ያገባው ሰው አሜሪካ ዜግነት ያለው ሰው ነው እዚህ ጋር ደግሞ የፈታ ነው ዲፎርስድ እዚህ ጋር ደግሞ የሞተበት ነው ከዛ እዚህ ጋር የመጨረሻውም የተፋታ ነው ሌጋሊ ነው በህጋዊ መንገድ ማለት ነው ስለዚህ እነዚህ አይነት ምርጫዎች አሉ የፈለጋችሁትን ትመርጣላችሁ ከዛ በኋላ 14ኛ ላይ ደግሞ ምን አለ ነምበር ኦፍ ቺልድረን አለ ስለዚህ እዚህ ጋር
የሌላችሁ ከሆነ 0 ትላላችሁ ያላችሁ ከሆነ ያላችሁን ቁጥር ታስገባላችሁ ግን የምታስገቡት ቁጥር ምንድነው ልጁ ከ21 አመት በታች ከሆነና ያላገባ ከሆነ ነው እዚህ ጋር የምታስገቡት ማለት ነው ስለዚህ ለምሳሌ እኔ አንድ አልኩትና አሞላሉን ለማሳየት ያህል አንድ ብየዋለሁ ከዛ በኋላ ሁሉ ነገር ስለተሞላ ኮንቲኒው ነው ማለት ወደ ላይ ተመለሳችሁ ሙሉውን ቼክ ማድረግ አለባችሁ ኮንቲኒው ከማለታችሁ በፊት ሁሉንም እርግጠኛ መሆናችሁን ቼክ አድርጉ ስለዚህ እንደምታዩት ፎቶን በትክክል አስገብቼ ኮንቲኒው ስለው ወደዚህ አምጥቶኛል እዚህ ጋር የምታዩት እዚህ ጋር 14ኛ ይላል ቻይልድ ይላል ቻይልድ ነምበር 1 ይላል እኔ አንድ ብቻ ብዬ ነው የጻፍኩለት ሁለት ከሆነ ነምበር 1 ይልና ይሄን ያስሞላችሁና ልክ ስጨርሱ እንደገና ነምበር 2 ብሎ ደግሞ ለሁለተኛውም ልጅ ያስሞላችኋል ስለዚህ ይሄ አሁን አንድ ነው የሞላሁት ስለዚህ ነምበር 1 ነው የሚለኝ እዚህ ጋር ምን ጽፋለሁ ስሙን ጽፋለሁ ማለት ነው እዚህ ጋር ፋሚሊ ኔም ነው እንደ ቀድሞውላ እዚህ ጋር የአያት ስም ነው የምጽፉት ከዛ በኋላ እኔ ያው ዝም ብዬ ለምሳሌ ስለሆነ የምጽፈው እናንተ ትክክለኛውን ስም ትጽፋላችሁ ከዛ በኋላ እዚህ ጋር ደግሞ እንደ ቀድሞው ሁሉ ተመሳሳይ ነው በርዝ ዴት ነው የምጽፈው ስለዚህ የ ተወለዱበት ወር ቀን እና አመት ነው የምጽፉት ከዛ በኋላ እዚህ ጋር ጾታ ትመርጣላችሁ ከዛ በኋላ እዚህ ጋር ደግሞ የተወለዱበትን ቦታ ማለት ነው ልጆቹ የተወለዱበትን ከተማ ነው የምጽፉት ስለዚህ እዚህ ጋር የሆነ ከተማ ትጽፋላችሁ ዝም ብላችሁ እዚህ ጋር ደግሞ ሀገሩን ነው የምጽፉት የተወለዱበትን ሀገር ስለዚህ ሁሉንም ቢሆን ተመሳሳይ ነገር ነው ከቅድሙ ጋር ግን ትክክለኛ መረጃ ነው መሙላት ያለባችሁ እናንተ ስለዚህ እዚህ ጋር ደግሞ ፎቶ ነው የምትመርጡት ፎቶ ከሆነ ምንድነው አሁን ልጆቹ በጣም ትንሽ ከሆኑ ለፎቶ ምናም ሊያስቸግር ስለሚችል ምንድነው የምታረጉት ከኋላ ነጭ የሆነ ባክግራውንድ ታረጉና ከዛ በኋላ ቀጥታ ካሜራው እንትን እንዲሆን ማድረግ አለባችሁ ፊት ለፊት መሆን አለበት ማለት ካሜራውን ያየ መሆን አለበት ልጅውና እዚህ ጋር እንደምታዩት እነዚህ ስህተት የሆኑ ፎቶዎች ናቸው እና ትክክለኛ እንዲሆን ምንም አይነት ሪአክሽን ማሳየት የለባቸውም ከዛ ደግሞ ካሜራውን ፊት ለፊት ማየት አለባቸው እንዲሁም ባክግራውንዱ ደግሞ ነጭ መሆን አለበት ማለት ነው ስለዚህ እንደዛ አርጋችሁ ፎቶ ታነሷቸው እና ከዛ በኋላ ታስገባላችሁ ማለት ነው። ፎቶ በትክክል መነሳት የሚችሉ ከሆነ በትክክል በኖርማል እናንተ በምትነሱበት ስታንዳርድ ፎቶ አንስታችሁ ታስገቡለታላችሁ ማለት ነው። እኔ አሁንም እንዳልኳችሁ አንዱን ፎቶ ዝም ብዬ መርጬ አስገባዋለሁ። ከዛ በኋላ እንደምታዩት ወደ ኋላ ተመለሳችሁ ማስተካከል የምትፈልጉ ከሆነ ጎ ባክ ነው የምትሉት። ከዛ ማቋረጥ ከፈለጋችሁ ካንስል ትላላችሁ። አሁን ኮንቲኒው እንለዋለን ከዛ እንደምታዩት ይሄ ሁሉ ነገር ሞልተናል ማለት ነው አሁን ቼክ ማድረጊያ ሰዓት ነው ስለዚህ ከዚህ ትጀምሩና የራሳችሁ ነው እዚህ ጋር የራሳችሁ ነው መጀመሪያ ያለው ከዛ ከ14ኛ ጀምሮ ደግሞ እንደምታዩት ለልጆች ይሞላችሁታል ማለት ነው ከዛ በኋላ እንደምታረጉት ይሄን ከጨረሳችሁ በኋላ ሰሚት ነው የምትሉት ስለዚህ ልክ ሰሚት ስትሉት እንደዚህ ያመጣላችኋል ማለት ነው ልክ እንደዚህ ጋር እንደምታዩት ከመጀመሪያ ላይ ስም ይጽፍላችኋል ከዛ ኮንፈርሜሽን ነምበር ይጽፍላችኋል ከዛ ይር ኦፍ በርዝ ምናምን ሙሉ ኢንፎርሜሽኑን የሰጣችሁትን ይሰጣችኋል ከዛ ኮንፈርሜሽን ነምበር ይሰጣችኋል ስለዚህ ወሳኙ ነገር እቺ ኮንፈርሜሽን ነምበር ናት ማለት ነው ስለዚህ እቺ ኮንፈርሜሽን ነምበር እና ሙሉ ፔጁን ዳውንሎድ ታደርጉታላችሁ ሙሉ ፔጁን ደግሞ ዳውንሎድ ታደርጉት እዚህ ጋር ከላይ 3 ነጥብ አለች እሷን ስትነኳት እዚች ጋር የዳውንሎድ ምልክት አለች ልክ እሷን ስትነኳት ፔጁን ዳውንሎድ ያደርግላችኋል ማለት ነው ስለዚህ ፔጁን ስክሪንሻትም ታረጋግታላችሁ ዳውንሎድም አርጋችሁ አሪፍ ቦታ ወይም ደግሞ ፕሪንት አርጋችሁ ትይዙታላችሁ ማለት ነው ሶ እዚች ጋር ኮንፈርሜሽን ነምበር ምትላለች እሷ ናት ማለት ነው የዛን ቀጣይ ዲቪ ውጤት ሲወጣ ደግሞ እቺን ቁጥር አስገብተን ነው ቼክ እናደርጋለን ስለዚህ ይሄንን ይመስላል በቀላሉ በዚህ መልኩ ዲቪ 2025 መሙላት ትችላላችሁ ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበር ምንም አይነት ጥያቄ ካላችሁ ኮሜንት ላይ ጠይቁኝ
እንዲሁም ይህን ቪዲዮ ላይክ ማድረግ እንዳትረሱ፣ እንዲሁም ቻናሉን ሰብስክራይብ አድርጉት። የዛሬው ቪዲዮ ይህንን ይመስል ነበር። ቻው።